አሰላሙ አሌይኩም ወረህማቱላ ወበረካቱ የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንደምቆይታቸኋል ኮኖዝ የፍጣር ሰዓት ልዩ መሰናዶችን ኖሆ ወደ እናንተ ሊደርስ መሰናዶውን አጠናቆ እንግዲህ ተገኝተናል አብዱራህማን ጣሂር ሰራም ሐሰን ፍዓድ ሙሂዲን እናንተን እያስተናገድን ቆይታ እናደርጋለን ረመዳናችሁ ጾማችሁ እንዴት እያለፈ ይገኛል የተራዊ ሰራ እንዴት እያሳለፋችሁ ትገኛላችሁ ዛሬ በይበልጥ ምናወሳበት የተወሰኑ የምናወራበት ርዕሰ ጉዳይም ጭምር ነው እንዴት ነው ረመዳኑ በምን አይነት መልኩ እየሄደ ይገኛል እናንተ ጋር ያው ጥሩ ነው እንደ ጅማሬው አሪፍ ነው ቻላ ደሞ ደፊትም ከዚሁ ክረም መቀሪ ቀናቶች ላይ ለማሳለፍ ነው ያለን እንግዲህ አላ ደስ ይላል ነው ተራዊም ማታ ያል ተለመደ ነው እስካሁን ከረመዳን ውጭ ባሉት ጊዜያቶች አይታቸው ቆይ ተባቸው ማጣቃቸው ሰዓቶች ያለው ግርግሩ ወደ ቤት ስትመለስ ወደ መስጂድ ስትሄድ ነው አንዳንድ ሰፈሮች ላይ ያው ቀንም ይመስሉ ሰፈሮች ሁሉ እና ደስ ይላል ምናልባት አንዳንድ መልካም ነገሩም እንዳለው ሆኖ ደግሞ አንዳንድ የምታያቸው ግድፈቶችም አሉ አለ እክትላጥ የሚበዛባቸው መሳጅዶች አሉ ሰው ከመስጊድ ግቢ ከወጣ በኋላ የሚገናኝባቸው መንገዶች ያለ ሆን ብሎም ሊሆን ይችላል እንዲሁ ደግሞ ተፈጥሯዊ ነገሩም ደሞ አስገድዶት የቦታው አቀማመጥ የመስጊዱ አቀማመጥ ሊሆን ይችላል ና እንደ አይነት ግድፈቶች ብዙ ውስታዞች የሚያነሱታል ሀሳቡን በእርግጥ ሰላት እያቋረጡም ደግሞ ካፊ አካባቢ ማምሸትም እንደ ችግር የሚታዩ ነገሮች አሉና ትንሽ እሱ ላይ ቆጠብ ብናደርግ አንዳንዴ ልክ ነገሮች እንደጀመርካቸው ይሆናሉ ወይ ደግሞ እንደሰጣቸው ክብደት ይሆናል ና ተራዊ ልክ ሱና ሰላት ነው የሚለውን ሰው አእምሮ ውስጥ ስላለ የተወሰነውን ደርሳለሁ ምናም ብሎ ወይ ደግሞ የተወሰነ ይሰግድና ወጥቶ ይሄዳል። ወይ ደግሞ መጨረሻ አካባቢ ላይ መጥቼ ሰግጄ ከሰው ጋር ወጣለሁ እየተባለ ነገሩን ትንሽ ሱና ነው ይታወቃል የአጅሩ ደረጃ ግን እንደንያችን ልክ ስለሚሆን አንዳንዴ ሙሉ ለመስገድ መሞከር በተለይ ደግሞ ገባ በጣም በንቀንስ ቅድም ያነሳውትም ደግሞ እክትላጡን በጣም ቢቀንስ ረመዳን ላይ ደግሞ ወንጀል ከተሰራ ያው በዛው ልክ ነው እንደ አጅሩ ሁሉ ነው እናንተ በዛው ልክ የምትቀጣውም ና እዚህ ላይ ጥንቃቄ ብናደርግ እኔ የማስታወሳቸው የሆነ አመት የዛሬ ስድስት ሰባት አመት አንድ ሀገር ላይ ክፍል ሀገር ተራዊ ተከልክሏል ሴቶች መስጅድ እንዳይመጡ ተብሏል የነበሩት ክስተቶች በጣም ያስፈሪ ስለነበሩ እንግዲህ ገባ ወጣ ለስጋ ነው አለ ለክትፎ ነው ገባ ወጣ ይባዳ ላይ ደግሞ ይበልጥ ምን ያክል ቅድም እንዳልከው ንያህንም ምን ያክል እንደሚያበላሽ ና የምታገኘውንም ነገር ከአላህ ጋርም ያለህንም ደግሞ ግንኙነት ምን ያክል ሊያፋልስ እንደሚችል ምክንያቱም አንድ ኢባዳው ላይም ገባ ወጣ ከፍ ዝቅ የምትል ከሆነ እያወክ የምትከፍለው መስዋዕትነት ወይም ዋጋ ከፍ ያለ ነው ከዛም ውጪ ደግሞ እንደዚህ እንደ ረመዳን ሲሆን ሰላቱ ላይም ሌላው ከቤት መውጣቱ ካልቀረ ከቤት ከተወጣ ንያውን ደግሞ አስተካክሎ ልኬድ ወደ ታሰበበት አላማ መሄድ ከዛ ባሻገር ደግሞ ረፍትን ማድረግ እኮ ባዳ ነው ራሱ እንችሉ አደለ ድካም የዛለ ሰውነትን ረፍት በማድረግም ማሳለፍ ወይም ለሌሉ ሰላትም በጊዜም ለመነሳት ይበልጥ ደግሞ ጥንካሬ የሚፈጥር ነው እና አልባለ የሆኑ ነገሮች በይበልጥ ደግሞ ዋጋ ያስከፍሉናል እና እናነሳለን እኝን ሀሳቦች ሌሎችም ጉዳዮችን እያነሳን እንግዲህ ወደ በኋላ ከእናንተ ጋር ቆይታ ተመልካቾቻችን የምናደርግ ይሆናል ድሪሊስ ሬስቶራንትን እጅግ አርገን ነው የምናመሰግነው በዚህ ሁኔታ እዚህ ቦታ ላይ ፕሮግራሞችን ቀደምት የነበሩ ፕሮግራሞችንም እየሰራን ስለነበረ እንግዲህ ፕሮግራማችን ይቀጥላል አንድ እንግዲህ ፕሮግራም እንከታተል ተመልሰን اعوذ بالله من الشيطان الرجيم يوم نحشر المتقين الى الرحمن وفدا ونسوق المجرمين الى جهنم وردا لا يملكون الشفاعه الا من اتخذ عند الرحمن عهدا وقالوا اتخذ الرحمن ولدا لقد جئتم شيئا ادا تكاد السماوات يتفطرن منه وتنشق الارض وتخر الجبال هدا ان دعوا للرحمن ولدا وما ينبغي للرحمن ان يتخذ ولدا ان كل من في السماوات والارض الا اتي الرحمن عبدا لقد احصاهم وعدهم عدا وكلهم اتيه يوم القيامه فردا ان الذين امنوا وعملوا الصالحات سيجعل لهم الرحمن ودا فانما يسرناه بلسانك لتبشر به المتقين لتبشر به المتقين وتنذر به قوما لدا وكم اهلكنا قبلهم من قر هل تحس منهم من احد او تسمع لهم ركزا ተመልካቾቻችን እየተከታተላችሁ የምትገኙት አፍሪካ ቲቪ ነው የምሽቱ ሰዓት ላይ እንገኛለን ኩኑዝ ነው ፕሮግራማችን አብዱራህማን ጣይር ፋሪ ሙዲን እንዲሁም ደግሞ ሰላም ሀሰን አብረናቸው ቆይታ እያደረግን እንገኛለን እንግዲህ ከዚሁ ከተራዊ ጋር ሀሳቦችን እያነሳን ቆይተን ነበረ እንደ ያነሳ ያነሳናቸው ነገሮች አሉ ክቴላጡ ምናምኑ ሌላው አንዳንዴ ይሄ ተራዊት ቅልጥፍና ይፈልጋል ያው ብዙ ሰው አንድ ቦታ ላይ ተከማችቶ መስገዶ በራሱ ሙቀቱ የሚፈጥርብን ነገር ና አመጋገባችንም ይሄ ፍጡር ላይ ያለውን ነገር ቀለል ያለ ነገር ወስደን ተራዊ ላይ ቀልጠፍ ብለን እንደንሰግድ ያደርጋል አለባበሳችንም ወሳኝነት አለው የምንቀመጥ ድ ቦታ ቦታን በራሱ እንትን አለው የጤና ሁኔታችንም አንዳንድ ጊዜ ምሳሌ ስኳር ያለባቸው በጣም ደግሞ ሰውነታቸው ክብደታቸው ወፈር ያሉ ሰዎችም እንዲሁ የራሱን የሆነ የአየር ክፍተት ያለበት አካባቢ ላይ ቢቆሙ ይመከራል ና ቀላል አደለም በራሱ አመጋገብ የሚፈጥረው የምንሰግድበት ቦታ ና እነዚህ ነገሮችም ከግምት ብናስገባ ቅድም ያለው ነገር ነው ተራዊ ሰላቱን ሳንጨርስ እንደ ምክንያት የሚሆኑ ነገሮችን እያስወገድን ብንሄድ ውጤታ ያደርግናል እንግዲህ እዚህ ጋር ያለበት ነገር የሚመስለኝ ምንድነው መሰለ ጾሙ ነው ዋናው ትልቁ ጎል ላይ ያለው ጾሙ ነው ሌሎቹ ነገሮች ግን ጾሙን ዙሪያ እንትን ነው ጾሙ ላይ የሚኖርህን ግብአት ማጠናከር ነው አላማቸው ተራዊ ምናልባት ሱና መሆኑ ምናምን የሚለው ነገር አይደለም ትልቁ ነገርን የሚመስለኝ ተራሃዊ ላይ በአግባቡ ያልሰገደ በአግባቡ ተራዊን ያልተጠቀመበት ሰው ቀጣዩን ቀንጾም ይጠቀምበታል ብሎ መጠበቅ ስተት ነው የሚመስል ምክንያቱም እንትን ናቸው ዋናውን ነገር መጠበቅ ነው እነሱ አላማቸው እዛ ጋር ሱና ሰላቶች ቀብልያ ና ማዕልያ ስትሰግድ ያለው ነገር ራስህን ነው ሬዲ እያደረክ ለዛኛው ለዋነኛው ነገር እያዘጋጀው ነው የምትሄደው ና እነዚህ ነገሮች ሱና መሆና ለመሆናቸው አጅራቸውም ቀላል አይደለም ከዛ ጎን ለጎን ግን እነኚህን ነገሮች በአግባቡ እየከወናቸው ባልሄድን ቁጥር ዋናው ላይ የሚኖረው ተጽዕኖ አለ በእርግጠኝነት ቅድም ባልከው መልኩ ተራዊን ተገና አድርጎ መጥፎ ነገር የሚሰራ ሰው ረመዳኑን ራሱ እቅኑ ላይ በአግባቡ ይጾመዋል ብሎ መገመት አዳጋች ነው የሚሆነው እና እነዚህ ነገሮች እነዚህ የምናደርጋቸው ኢባዳዎች ሱና የሆኑት ነገሮች ጾሙን ተከትለው የሚመጡት እኛን ትሬን ማድረግ ነው ወዳ ያልሆነ ነገር ና ጾሙ ዋናው ጾም እንዳይጎዳ እንደ መከላከያ የተቀመጡ ነው እና የሚመስለኝ እነዚህ ነገሮች ላይ ያለን ጥንካሬ ጾሙ ላይ ዋናው ላይ የሚኖረንን ጥንካሬም ያግዘናል እና ከዛ ከመሆነ ሱና ከመሆናቸው ጎን ለጎን ለጾሙ ያላቸውም ፋይዳም ራሳቸውም እንደ ኢባዳ ያላቸውንም ዋጋ ከግምት አስገብተን ልንተገብራቸው ነገ ኮ ከሆኑ ቀናቶች በኋላ እነኛ እድሎች አናገኛቸውም ይሄን ረመዳን ሲመኙ እንዳልነው ቀደም ባሉ ፕሮግራሞቻችን ላይ እንዳነሳ ነው ሲመኙ የነበሩ በሀያት የሌሉ ሰዎች እንዳሉ ሁሉ በሀያት ኖረው ራሱ መጾም ያልቻሉ ሰዎችም ሊኖሩ ይችላሉ እኛ አላህ እድለኞች አድርጎ ይህን እድል ከሰጠን ያለውን እድል ተጠቅመንበት ያለውን ኢባዳውን ሱናውንም እንደ ሱናነቱ አስተናግደ ነው ፈርዱ ነው እንደ አስተናግደ ነው ስንሄድ ነው እና ምናልባት አንዳንድ ጊዜ ነቃ ብለን ልናያቸው ይገባል አንድ ቀን እየተዘናጋ መጀመሪያዎቹ የጾሙ ቀናቶች ላይ እየተዘናጋ ሰው እንደ አላህ አድሎት ካልነቃ ና ራሱን ወደ ትክክለኛው መስምር ካልመለሰ መዘናጋቱ በዛው ልክ ነው እየቀጠለ የሚሄደው ትኩረታችን እኛ ነገሮች በምንሰጠው ክብደት ላይ ነው የሚቀመጠው እናንትኑ ይህን ነገር እያንዳንዷን የምናደርጋትን ነገር በትኩረት ልናያት ና ይገባል ይሄ እንግዲህ ቀላል ነገር አይደለም ምክንያቱም ወሩ ሸጧን የታሰረበት ወር ነው ግን በይበልጥኛ ደግሞ ሸጠዋን ለራሳችን መሆን የለብንም ምክንያቱም ይህንን እድል ለመጠቀም አላህ ስለፈቀደልን ነው እዚህ የተገኘነው ተራዊ ሰላቱም ትልቅ ነገር ነው ፕላስ ደግሞ እንግዲህ ይሄ ዳዕዋውንም መረጃውንም ከማግኘቱም በላይ ከሰዎች ጋር የሚደረግ ኢባዳ ብዙ ጊዜ ነሻጣው ከፍ ያለ ነው እሽቅ ድምድምም አለው አደለ በር ነገር በዲናዊ ነገር ላይ ደግሞ የሚከወኑ ነገሮች ላይ በጣም ጠንካራ ለመሆን አብዱራህማን ሲነቃ አንተ ኑሬ ስትነቃ እኔም እንድነቃ ይበልጥ ከገፍ ላይ እንድወጣ ያደርጋል እና መመልከት መቻል እኔም እንደነሱ መሆን አለብኝ ሰው እዚህ ላይ እያተኮረ ነው እኔም አተኮረ አለብኝ ብሎ በዚህ አይነት ሰዓት ነው ነው የሰዎችን ነገር ማየት ደግሞ በጣም የሚወድደው መንፈሳዊ ይሄ ጥሩ የሚባል አዎንታዊ የሆነ የመንፈስ ቅናትም ያስፈልጋል እና ቀላል ጊዜ አይደለም የተሰጠን ይህንን መጠቀም መቻል አለብን እንግዲህ ሁሌ መደረግ ያለበት ነገር ነው ወደ በኋላ ላይ ደግሞ ሌሎች ፕሮግራሞች ሲሄዱ እንደው ተራዊ ላይ ያለው ድባብ ደግሞ ምን ያክል ውበት አለው የሚለውን በየአካባቢያችሁ እናንተም እያወራችሁ እኛም ደግሞ የምንታዘበውን ያየነውን የኖርነውንም ደግሞ የተወሰኑ ሀሳቦችን እያነሳን እንቀጥላለን አሁንም ፕሮግራማችን ክኖዝ ይቀጥላል አንድ ፕሮግራም እንከታተል ተመልሰን እንገናኝ አሰላሙ አሌይኩም ወረህመቱላህ ወበረካቱሁ ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እናቶች አባቶች ወንድሞች ሴቶች እንዴቆያችሁ እንዴሰነበታችሁ አላ ስብንሁ ወተላ በያላችሁበት ቦታና አካባቢ ሰላማችሁን አላ ያብዘው አላ ይጠብቃችሁ ይህ ተጨባቻችን በሚል ርስ ከእናንተ ጋር እየቆየን እየተነጋገረን እየተወያየን ያለው ፕሮግራም ነው በባለፈው ፕሮግራማችን የሽርክን አስከፊነት ሽርክ ምንድነው ተመለከትን ዛሬም ይህ ከባድ የነቢያቶች ተልኮዮ ነው አላህ ስብንሁ ወተላ ነቢያቶችን ለዚህ ሲል ብዙ ለሁሉም ህዝብ የላከበት ያስጠነቀቀበት ከባድ ጉዳይ ዛሬ የምንነጋግርበታለን እስከ መጨረሻው አብራችሁን ኑ ሸ ከባድነት ባለፈው ፕሮግራም ወሳኤሎቹ ምኖቹ አሉ ዛሬ ወጣቱ ማህበረሰብ ሊሆን ይችላል አንዳንዱ መስጊል ላይም ሽርክ እዚህ ምን ያደጋል እኛ ጋር ምን ይፈራልናል ምን እንዲትውናላችሁ እየተባለ አንዳንድ ቦታ ላይ ይነሳል ነቢዩ ስለ ላ ስለም እነዛ ድንቅ ትውልዶች አቡበከር ዑመር ኡስማን አሊይ ረዲላሁ አንሁም አጅማዒን ባሉበት ቦታ ላይ እፈራላቸኋለሁ ያሉበት ጉዳይ ሆኖ ሳለ ሰው ግን እየዘነገው ከአመት ወደ አመት በፊት አንዳንድ እናት አባቶች ሳያውቁም ዲን ይመስሏቸው እዚህ ነገር ላይ ወድቋሉ ይባል ነበር ዛሬ ግን ወጣቱ ጭምር ቅብር አምልኮ ጥንቁልናውም በተለያየ መንገድ ብቻ ሽርክ ላይ እየወደቀ ነው አውቆትም ሳያያውቁም በእልህም በቲቢትም ይህን እንዴት ይወታል بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين آه كامل آه الله سبحانه وتعالى يتأبك أننا ما هو رسابات بشرك قد إليه مجرشا يدر سبب الدرجة عليه مثلا يعني على كم كذي بزي أمة لا يمنتك السطوال مجلس قرآن النهدي سينقرون النذر تاريخ كاين بزهدوال ላተዘሩን ናሊሃተኩም ወላ ተዘሩን ነወደን ወላ ወላ ተብሎ ብዙ ነገር ነት ላኪን እኔ መት እመት ሙሐመድ صለ ወሰለም አሁን ያለው የሽርክ ዓይነት ከብዛቱ በተጨማሪ እንትኑ ራሱ የማህበረሰቡ ዝቅጠቱ ሂደቱ ከድሮ የባሰ ይመስለኛ እኔ አንድ ላንሳለ ነቢዩ ለ ሰላት ሰላም አሽርኩ ፊ ኡመት አክፋ ሚንደቢብነምልፊ ሶፋቲን ሰውዳእፊ ለይለት ሙዝሊማ ብለው ኡማው ውስጥ ሽርክ እንዴት ስውር ሁኖ ተደብቆ እንደሚገባ የመሰሉበት ምሳሌ ጥቁር ጩጫን ጥቁር ለንጣ ድንጋይ ላይ በጨለማ ሲሄድ ማንም ማይነት እንደማይችል ሽርክ እንዲ ሁኖ ሰርፆ እንደሚገባ ነግረውና ል ነብ ስ ከዚያ ባሰ ከዚ የባሰ አልሓፊ ብን ከር رحمه الله في تفسيره أورد عند قوله سبحانه وتعالى وعبد الله يا أيها الناس وعبدوا ربكم الذي خلقكم من سورة البقرة يا مجمّروا تزازوا يا قرآن تزازوا يا اللبّة آيات لاي أنداد اللاي من أمتّا مثلا أندي صحابي يا نبي صحابة بهلموا هنا قزوا عدرق نبّر على سادرق يهونو ما هبر سويته ما إما مرعلون دنيا جنا سياتشو دس سالونا ما ناتشو نانتالاتشو

እነሱም ኒዕማል ቀውም አንቱም ለውላ አነኩም ተቁሉን ማሻ አላህ ወሻ ሙሐመድ የእመት ሙሐመድ በጣም ምርጥ ነበራችሁ ምን ይጎላችኋል ግን ምን ይሆናላሉ ምን ጎሎን አይ እናንተማ አላህና ሙሐመድ ካሉ ትላላችሁ ሁሉን ነገር ትድናለህ አላህና ነቢ ካሉ ትሞታለህ ምናምን ካሉ ትወልዳለህ እንደዚ ካሉ ትከብራለህ እያላችሁ እ ምንድን ነገር ነው ብዬ ጉዞን ቀጠልኩ ይላል በህልም ነው አደራችሁ ጉዞ በህልም ነው ቀጠለ ሁለተኛው ላይ ደግሞ የተሆነ ተሰበሰበ ሳገኘ እናንተ እነማን ናችሁ አላችሁ እኛ አሏቸው እናንተ ናችሁ ሁ ኒዕመ ልቀውም አንቱም ለውላ አነኩም ተቁሉን ዒሳ ብኑ እናንተ ምን ያምር ሰዎች ነበራችሁ ግን ምን ይሆናል ዒሳ ያላህ ልጅ ነው እያላችሁ አላቸው አንተ ማንህና كيف متنو إن ما من أتباع محمد صلى الله عليه وسلم نجلاج أنت من أتباع محمد ناو أمة محمد نعم القوم هي نعم القوم أنتم جن من يونا على انتم بتونكو محمد كشات لله الله محمد كاله الله أن محمد في الله قد كهون يجلا جت سن السب هل ميهم هون ساقي دين نجر على بيبي منقر لا يعند له لسه ولا سوسة ونجرينا بيجادر رسول عليه الصلاة والسلام نبي قاسي درس سنجرات

አላህ ከሻ ብቻ በሉ አላህ ብቻ ካለ ነው ማለት ሁሉ ነገር አላህ ካለ ብቻ ነው የሚሆነው የምትድነው ነው አላህ ካለ ነው እምትወልደው አላህ ካለ ነው እምትከብረው አላህ ካለ ነው እንዲህ ሆነው አላህ ካለ ነው በሉ እንጂ መሐመድ አትጨምሩ ወይም ደግሞ ከዚያም መሐመድ ካለ በሉ የሚል ሪዋያ ይላሉ እኔ አሁን የፈለግኩ የፈራሁት በጣም በመንፈሳዊ ስጋት ላይ ኡማታችን በጣም ሰግቶ ነው ያለው እንዲያው እኔ በጣም ጥቂት ሰዎች ካልሆኑ በስተቀር ዛሩ ውስጡን ይጎዳኛል ብሎ የማይፈራ ሰው ነው አሁን ያለን ማህበረሰባችን ጅና አያጠቃኝም ብሎ ሸክ ረግሞ የሆነ በላ አያጠፋኝም ብሎ ከአላህን ለምን ያመጣብኛል እኳ አይደለም ከተቆጡ ያጠፉታል ነው እኮ ቆል የሚባል አምላክ እኮ አለ ይሄ አንዱ ነው ይሄ አላቅም ስታዝ ብራሃም ባህሩ እንደሚያነሳው ተስፋ አረጋለሁ የፋሽን አምላክ የሆነ እኮ ሰው የስሜት ተገዥ እኮ ሆነ እመታችን እኮ የግድ ሽርክ እኮ የሆነ ህድህ ስትሳልም መታየት የለብህም እኮ ቀብሮቹማ ድሮ በሽማግሌዎች በአሮጊቶች በደካሞች በተለያየ ምክንያቶች ነበር የሚሆኑ አሁን እኮ በሪ እየታረደ እኮ ነው ሀብታሞች እኮ ነው በሪ ይዘው የሚሄዱት እኮ በየመቃብሩ አላሁ አለም ናም ሙስታዝ ነቢዩ ስ ላ ሰለም አሽረፉ ልአንቢያይ ብሎ አላህ የበላይ አድርጓቸዋል አላህ አከበራቸው አላህ የወደዳቸው ሆነው بكب سو بيملك نورو رسول الله صلى الله عليه وسلم يملكو نبر الله الفقدو بساتهم تناززوت دو ادرغو ما قرش ساعات لا دو ما قرش ساعات مين ناغروت نغر طبق على نو لينسخ ما يشل نغر اللهم لا تجعل قبري وثنا يؤبد له دو اسي ادرغو كبادنتو نو زاري كن بي قبرو ندو بغلصنا نسو يا ابري الشيخ يتباله يا قاطباري ان ذي مشايخو تشكو انت زاز على زازو ህዝቡ ግን አንደኛ የራሱ ገቢ ማስገቢያም እያደረገው ነው እዛ አካባቢ የተሰባሰበው ሸክሜን ባይ ምንም ቢሆም አንተ ቀጥበሪና አብሪት የገታ የንጉስ የዳና የአና ምን አለው አኮ ነው ከዚያ ዋድ ነው እንዲ እዚህ አዲስ አበባ ያለው ሻ ሰንበቱል እውነት አምላክ አልተሆንም ተብሎ ነው አልተመለክ ይ ኑር ሴን ማ ይሄ ትልቅ ነው የመንካት አንተ ምን አረክ እንዲ እኔ ይህን ንገር ሚገርመው እንዲያው አስቲ ለሁላችሁም ጥያቄ የማቀርበው ጅብሪል ሰይዱል መላይካ መሆኑ ሁላችንም እንስማማለን አይደለ ትልቅ خلق እኮ ነው ጅብሪል ጅብሪልን የሆነ ነገር خلقቀ የሚሉ ሰዎች ካሉ ሽርክ ነው እንላለን አንልም ሁላችንም ተስማምተን አሁን ገብርኤል ገብርኤል ይከተልህ በሚል መኪና ላይ ብታይ እንዴ ነው የሚከተለው ገብርኤል ትላለህ አትልም ይላል አይደል ሙስሊሙ አንላለን ሚካኤል ምናምን ይከተላል ያድናልናል ማርያም እንኳን ገላገለችሽ ብላ ብትመጣ የሙስሊም ሴት አራ ደግሞ ማርያም በእኔ ማህፀ ምን አትልም ግን እኔ ምለ ገብርኤልን ያን ያህል አይሆንም ካልና እሺ ሳስ ሳ ያድናል ብትባሉ ትቀበላላችሁ ይህ ሁሉ ኢየሱስ ያድናል ስለ ባካችሁ ምንለው ወገኖቻችንን አያድንም ብለን አደል ይ ነቢዩ ጋር ስ ላ ስለም ለምንድነ የተመጣው ያው አደለ ነብዩና ኢሳ እኮ እርግጥ ነብዩ በደረጃ ይበልጣሉ ነብዩም ኢሳም ገብርኤልም ሚካኤልም እኮ እነዚህ በጣም ቅዱሳን የሚባሉት ልቆች ናቸው ምርጥ ፍጡሮቹ ሁሉም አይመለኩም ትናንት መሪምን አታምልኩ ብለን የከለከልናቸው ሰዎች ዛሬ ፋጡማን አምልክ ይንላለን እንዴ እንዴት ይሆናል ገብርኤል አታምልክ ብለን ሰውን እየሰበክን እያለን ሙሐመድን አምልክ ብለን ጄላኒን አምልክ ብለን ገታን አምልክ ብለን ቀጥበሪን አምልክ ብለን ሀረርን ኑር ሁሴንን ብለን ስላም እድዑ ለሰልየሚካፋ ብዙታናግር ውስታዝ ባህሩ እንግዲህ የቀብሩና ልኮ በደንብ አስተውታል ማህበረሰቡ ላይ ሽርክ ነው ብሎ ማያስባቸው የዘነጋቸው ነገሮች ደግሞ ይኖራሉ አንተ እነሱን ያው ነገር በጣም ሰፊ ነው ኡለሞዎች ብዙ ኪታብ የጻፉበት ብዙ የሚያናግር ቁርአን በሰፊው ያነሳው አጀንዳ ነው ሽርክ ብዙ አይነት ነው ባለፈው ፕሮግራም ላይ بتوسنا درجة عن سطوتال شركنا ولا ما لو أنواع الشركة سيلو الشركة الأكبر لا الشركة الأصغر لا الشركة الظاهرة على خفية على ግልጽ የሆነ ሽርክ አለ ድብቅ የሆነ ሽርክ አለ ትልቅ አለ ትንሽ አለ ብዙ ነው ኪታቦች ተጽፈዋል እነ ኪታቡ ተውሂድ ከድሮ ጀምሮ ከነ ኢማሙ አልቡኻሪ ጀምሮ ኢብኑ ኹዘይማ ሚዘውት በተለያየ ራስ ከዛ በኋላ እስከ ነ ሸኽ ተይሚያ ሌሎችን ነ መሐመድ አብዱልሃብ ሌሎችን በርካታ ለማዎች በርእሱ ጽፈዋል የሽርክ ጉዳይ አሳሳቢ ነው በመሰረቱ ሽርክን የማይፈራ ሰው እኔ ምናልባት ሽርክን የማያቅሰው ነው የሚሆነው ኢብራሂም ለ ሰላም ኢማም ልሙዋሒዲን ከመሆናቸው ጋር ወጅኑብኒ ወበንየ አናዕቡደ ላአሱናምን ያሉት እኔንና ልጆቼን ጣዎት ከማምለክ ጠብቀን ጌታ እነሁና አለልና ከራ ሚንናስ ብለው በርካታ ሰዎችን ያሳሳቱ ገደል የከተቱ ነገሮች ናቸው ብለው እኔ የተውሂድ አባት ነኝ የተውሂድ አስተማሪ ነኝ ጣዎትን የሰባበርኩ ነኝ ብለው ሳይኮፈሱና ሳይኮሩ ራሳቸውን ዱ ሁሉ አድርገዋል ለቦ እ ስቶ ዝቅድም ያነሱት ዲ ላይእግዲ ጥቁር ጉንዳን በውድቅ ትሌሊት በጭለማ በጥቁር ድንጋይ ላይ ስትሄድ ኮቴዋን ተሰማውላችሁ እንደተባለው ከዚያ የረቀቀች ነው ሲሉ ሷቦች ተጨንቀዋል ለዚህ ዱአ እንዲያደርጉ ነው ያዘዟቸው ዱአው ምንድነው አላሁመ ኢና አዑዙ ቢካ አን ሹሪካ ቢካ ወአና አዕለሙ ወአስተግፊሩከ ሊማ አዕለም እያወኩ ከማሻረክ በአንተ ተጠበቃለሁኝ ለማላቀው ይቅር በለኝ ብለአችሁ ዱአ ለምኑ ተብሏል ዛሬ ሽርክ ምናልባት ትልልቆቹ ሽርኮችንና ሌላው ማህበረሰብ ያለበትን አነሳን እንጂ እኛ እስከ ሽርክ አምልጠናል ወይ እያንዳንዳችን በህይወታችን ውስጥ ስንመጣ ኢብኑ አባስ ፈላ ተጃአሉ ሊላህ አንዳድን አንቱም ተዕለሙን የሚለው ንድ ማለት አንተቁለ ለውለልኩሎ ይበቱ ልሱስ ንድ ሽርክ ማለት ለአላ ስብሓንሁ ወተላ እኮ ውሻዋ ባትኖር ኖሮ ሌሊት ሌባ ገብቶ ይዘርፈን ነበረ ውሻዋ ነው ዛሬ በሷ ነው የተረፍ ካለ ሽርክ ነው ማይላለ እንደው ሾፌሩ ለውለል መላሁ ሐዚ ብሎ መርከበኛው ጎበዝ ባይሆን ኖሮ እንሰምጠ ነበረ ሾፌሩ ጎበዝ ባይሆን ኖሮ አልቆልን ነበር የማይል አለ ወይ በአሁኑ ሰዓት እኔ ጎበዝ ስሎንኩኝ እንደዚህ ምናምን ብሎ በችሎታዬ በአቅሜ ብሎ የሚል ስንት ነው ያለው ይሄ ሽርክ የሚባለው እኮ ሰው ነፍስያውን ገንዘብ ይመለካል በአሁኑ ሰዓት ተዒሳ አብዱዲናር ተዒሳ አብዱዲርሃም ተሳ ብዱልከሚላ ተሳ አብዱልከጢፋ እያሉ ነቢያችን ስለ ላ ለም የዲናር የዲርሃም የሻል የኩታ የቀሚስ የምናን የምንጣፍ አምላኪ ጠፋ ብለው ነቢያችን ከተሰጠው በዲን ጉዳይ በሃይማኖት ጉዳይ ላይ እሳተፋለው ብለው ገንዘብ ከተሰጠው ደስ የሚለውና በእምነቱ የመቀጠልና እምነቱን የማገልገል የሆነ ደግሞ ለአንታ ይገባህም ሲባል ደግሞ ማለትና መለኪያውን ገንዘብ ያደረገ አለ ብለው ነቢያችን ስለ ላ ለም አስቀምጠዋል ይሄ አሁን ገንዘብን የሚያመልክ አለ ከዛ አልፎ ስሜቱን የሚያመልክ አፈራአይተ ማን ይተከዘ ኢላሁ ሃዋሁ ያ እያወቀ ከእውቀት ጋር አላህ ያጠመመው ነፍሱን ስሜቱን የግል ፍላጎቱን አምላክ አድርጎ የያዘ ዛሬ ቃለ الله قال ስትለው ወደ ጎን ብሎ ነፍስያውን የሚከተል ሰው አለ ነፍስያ አምላክ ትሆናለች ሽርክ አይነቱ መግቢያ በሩ ብዙ ነው ነቢያችን ﷲ ﷺ እና አወፈማአፉ አለይኩም ሽርከል አስር ነው ያሉት ከሁሉም እፈራላችሁ ትንሹን ሽርክ ነው ብለዋል ትንሹ ሽርክ ምንድነው ሲለቸው ያ ነው ያሉትያ አለ በሌላ ቦታ ሽርከልከፍይ ብለውታል ሰው ሰላት እየሰገደ የሆነ ሰው ተመልካች ሲያየው ምናልባት ጣራ ግርግዳ እየቆጠረ ያለው ሰውዬ ሰዎች እንዳይታዘቡት ዝብት ላይ እንዳይወድቅ አድናቆት እንዲቸር ብሎ አሰጋገዱን የሚያስተካክልበት ሂደት አለ ይሄ ሁሉ የሽርክ አይነት ነው ሽርክ በጣም ሰፊና ባህር ነገር ነው በእንዲህ አይነት ፕሮግራም ላይ ብቻ የሚያልቅ ሳይሆን ቁጭ ብሎ ሰዎች መማር ፕሮግራሞችን በትክክል መከታተል አለባቸው ዛሬ ቻናሎች ባለፈው ፕሮግራም ላይ አንስተዋል ወደዚህ ወደ ተውሂድ የሚጣራ አለ ወደ ሽርክ የሚጣራ አለ ሌሎች ደግሞ መሀል ሰፋሪንን ብለው ከሽርክ የማያስጠነቅቁ ሽርክ የሚባለውን እንደ አጀንዳ ማንሳት የማይፈልጉ ሰዎችን ኢንተርቴንመንት ማዝናኛ ላይ ብቻ ላይ ያተኮሩም የሽርክ ጉዳይ በጣም ትኩረት ልንሰጠው ልናስተምርበት ብዙ ማህበረሰባችን ልናስጠነቅቅበት የሚገባ ጉዳይ ነው ከሰዓት አኳያ ከዚህ በላይ ማለት የሚቻል አይመስለኝም ሹክራን ጀዛከላ ኸይር ውድና የተከበራችሁ አፍሪካ ቲቪ ተከታታዮች ተጨባቻችን በሚኖርስ ስለ ሽርክ ተነጋገረን ሼክ ማህመድ ዘይን እንደዚሁ ሙስታዝ ባህሩ ዑመር በደምፕ ነግረውናል ገልጸውታል ሽርክ ከባድ ነው ነቢያቶች ዱዓ የተጠነቀቁበት አላህ እንዲጠብቃቸው ያደረጉበት ጉዳይ ነው አላህ ሉቁማንን ለ ልጃቸውን እንዲመክሩ ያዘዘበት ነው አንድ አባት ለልጁ የሚሰጡ አደራ ቢኖር አንዱ የሽርክ ጉዳይ ነው የአቡነ ላቱ ሽርክ ቤላ ኢነ ሽርከ ለልሙን ዓዚም ብሎ የገለጸው ከባድ በደል ከባድ ወንጀል ብሎ የገለጸበት ነው ስራችንን በጠቃላይ አመድ የሚያደርግብን ነውእና ስለ ሽርክ እንማር ዑላማዎች ጋር እንቅረብ ኪታባችንን ስለ ሽር የሚናገሩ ታቦች እናንብብ እንቅራ ለኛም ለነገ ለቤታችን ለቀብራችንም برهان من الله لنا ولاتكن بذيك الله سبحانه وتعالى سمعته كميتك مسويك الله درجًا وصلى الله على نبينا محمد وعلى آله وصحبه وسلم السلام عليكم ورحمة الله وبركاته. ተመልካቾቻችን እየተከታተላቸው የምትገኙት የአፍሪካ ቲቪ ነው የኩኑዝ መሰናዶ ላይ ትገኛላችሁ አብራችሁን ቆይታ እያደረጋቸው ስለሆነ ከልብ መሰግናለን ከቴሌቪዥን በተጨማሪ በተለያዩ አማራጮች ፕሮግራሞቻችንን ልትከታተሉ ትችላላችሁ ከነዚህ አማራጮች ውስጥ አንዱ የስልክ አፕሊኬሽን አለን ስልካችሁ ላይ አወርዳችሁ የትም ቦታ ሆናችሁ ትችላላችሁ እንዲሁም ደግሞ እነዚሁ ፕሮግራሞች በሶሻል ሚዲያ አማራጮች ይቀርባሉ በፌስቡክ ፔጃችን ከ500 በላይ ተከታይ ባለው ፔጃችን ልትከታተሉ ትችላላችሁ እንዲሁም ደግሞ የዩትብ ቻናላችንም ሌላ አማራጭ ነው ፕሮግራሙ ከተላለፈ በኋላ በድጋሚ ይጫንና ልትከታተሉት ትችላላችሁ ብዙ አማራጭ አለው እንግዲህ አፍሪካ ቲቪ በነገራችን ላይ ይሄ የአፍሪካ ቲቪ ኖርማል ይሄ ዳዋው ቻናል እንዳለ ሆኖ ደግሞ የቁርአን ቻናል ማለን እዚሁ ሆን ሰዓት ላይ መከታተል ይችላሉ 24 ሰዓት ቁርአን ነው በተለያዩ ቋንቋዎች ትርጉሞችም ይቀርባሉእና እነዚህ ሁሉ አማራጮች አሉን ለማለት ያክል ነው የተራዊ ጉዳይ ይቀጥል አሁን እንግዲህ እስኪ የተወሰኑ ሀሳቦችን እናንሳ እንግዲህ የተራዊ ሰላት ጉዳይ ሲነሳ ድባቡ በጣም ደስ የሚል ነው በተለያዩ መሳጅዶች በተለይ መስጅዶች አካባቢ እድገቱ ለነበረ ሙስሊም በይበልጥ ደግሞ ጎልቶ የሚታይ ነው እንደነ አሁን ከተማችንም እዚሁም ደግሞ የሚታዩ ነገሮች አሉ አደለ ሰው ተሰብስቦ ዱዓ ሲያደርግ መስጂድ ገብቶ ከመስጂድ ሲወጣ እዛ አካባቢ ደግሞ የሚሰማው የቂራቱ ድምፁ ምኑ ድባቡ አይደለም ምስልምና ውስጥ ያለን ሰው ሌላውን ሁሉ እንዲናፍቅ እንዲያዳምጥ ጆሮ እንዲሰጥ በይበልጥ የሚያደርግ ሌላው ደግሞ ያው እያየ ራሱ ደግሞ እንደዚሁ በጣም እንዲደሰት በእስልምና ውበቱን እንዲያይ አብሮነቱን እንዲያይ ሁሉም አንድ አይነት ገጽታን አንድ አይነት መንፈስን ተላብሶ ሁሉም ደግሞ ደስ በሚል አይነት ድባብ ውስጥ ሆኖ የሆነ ለየት ያለ ነገር ምክንያቱም ረመዛን ሲመጣ ካያችሁ ድባቡን ለየት እንዲል ያደርገዋል ይሄ የተራዊ ወቅት ራሱ እንችለው ሁላችንም አስቡት እስኪ አፍጥር ላይ አፍጥረን በየቤታችን ተሸጉጠን ብንሆን ምንድን ነው ሊሆን የሚችለው ብለ ብታስብ የዛኔ ነው የሚገባ ምክንያቱም አፍጥረ ጋደም ብለ ዝም ብለ አምሽተ እሻን እንደነበረ አድርገ ሰግደ ወይም ደግሞ ለእሻ ብቻ ሰላት መተ ብትመለስ ሊሆን የሚችለውን አስበው እና ይሄ በይበልጥ ሰው እንዲናፍቀው የሚያደርግ ድባብ ነው እና ደግሞ ልንንከባከበው ልንይዘው የሚገባው በይበልጥ ይባዳው ነው በተለይ ከድባቡ ባሸግር ኢባዳው ላይ ጠንከር ብለን ሰግደን ራሳችንም ደግሞ ተጠቃሚ ንበትን መንገድም ማሰቢያ ነው ብዬ አስባለሁ እንግዲህ ድባቡ በጣም ደስ የሚል ነገር ነው በተለያዩ መስጅዶች የተለያዩ ሰዎችን የተለያዩ እንቅስቃሴዎችን ታያለ እንግዲህ ያው እኔ ኢባዳም ይመስለኛል የሙስሊሙን የሆነ አርማ የሆነ ነገር ስታይ ደስ ይልሃል የሁሉ ሰው እዚህ ሰፈር አለ እንዴ ብለ ራስን ትጠይቃለህ እና ተራዊ ፋይዳው ብዙ ነው እንዲሁም ምናልባት ሌላ ጊዜ የምናየው ነገር ሊሆን ይችላል እንጂ እንደ በላን እንዳልከው ከመተኛት ወደ ተራዊ መምጣት የራሱም የሆነ የጤና ፋይዳ አለው ጾመኛ ሆነን ምግብ ተመግበን እንደገና መተኛትም ብንጨምርበት ኖሮ ምን ሊከሰት እንደሚችል ምናልባት ሌላ ፕሮግራም ላይ ሰፋ አድርገን እናየዋለን እና ተራሃዊ ራሱ ኢንቫይሮመንቱ ውስጥህም ይፈጥርብህ ነገር አለ በቃ ራስህን እንድታይ ያደርጋል ይመስለኛል ያለው ግርግሩ ምናምኑ በቃ የሆነ ኢንቫይሮመንት የሆነ ጊዜ እዚህ ሰፈር ሙስሊም የለም እንደ ምናምን አስተውለ በማታየው ልክ ሰው ስታይ አለን አይነት ነገር እኛም አለ እዚህ ጋም አለ የሚል ስሜት ይፈጥራል እሱ የራሱ ደስታለው አለው ኢቨን አንዳንድ ጊዜ አንዳንድ ሰዎች ብዙ መኪና ቆሞ ሲያይ አንድ ሽማግሌ አሁን የሆነ ጊዜ ገጥሞኛለ እና ለዚህ ቆሞ መስጅዱ ሁሉ ሞልቶ መኪና አልሐምዱሊላህ ይህ ሁሉ መኪና እኛ ነው ይላሉ ሰውየው እኮ የደከሙ ናቸው የደከ መዘን ጊዘው የምታስበው የኔነት አላረን የሚፈጥረው ስሜት አለ ትልቅ ስሜት ነው እና እነዚህን ነገሮች አይተ እንደዚህ ደስ ብሎ የኔ የሚል ስለሆነ ሰው የኔነትን አስበ መሄድ በራሱኔ እንደ ኢባዳ ይመስለኛል እንዲሁ ሳስበው ደስ የሚያሰኙ በርካታ ነገሮች አሉ ምናልባት የተወሰነ ሀሳብ ለመጨመር ያክል ያው እንግዲህ ያው ለሰላት የዑለሞች የራሳቸው አስተያየት ቢኖራቸው እንግዲህ ለወንድ ልጅ ዋጅብ ነው ጀማ ሂዶ መስገድ ግን ያው በተለያዩ ምክንያቶች በራሳችን የኢማን ድክመት የስራ ባህሪም ሆኖ መቸም እንግዲህ ለራሳችን የምንሰጣቸው ምክንያቶች አሉ ተቀባይነት ይኖራቸው አይኖራቸው እንግዲህ ሌላ ጉዳይ ሆኖ እያለገን ብዙዎቻችን ከረመዳን ውጭ ባለን ባሉ ወራቶች ላይ እንግዲህ ብዙ ጊዜ ጀማ አንሰግድም ና አንዱ ረመዳን ይሄ ተራዊ የተራዊ ጉዳይ ከህፃን እስከ አዋቂ ድረስ በጣም ትላልቅ ሰዎች ህፃናቶች ሳይቀሩ ይሰግዱበታል ና በራሱ ሰዎችን ወደ መስጊድ የሚጠራ አይነት ክንዋኔ ነው ቅድም ያልከ የሶሻል ኢንቲሜሲያችንን በጣም ይጨምረዋል ብዙ ጊዜ አይታችሁ ከሆነ በተለይ ይሄ ከተሞች አካባቢ ላይ ልጅና አባት እኳ ይገናኝም አለ እንደቀልኮ የሚነሱ ብዙ ነገሮች አሉ ልጆቻችንን ባህሪያቸውን ሁሉ ማወቅ ማንችልበት አንዳንድ በጣም ከባድ ነገሮች ይኖራሉ ምን አይነት ባህሪ ነው ያላቸው ልጆች ምን አይነት የባህሪ ለውጥ አለበት የሚለውን ነገር እንኳን ማወቅ አንችልም ምናልባት እንግዲህ ወላጆች በጠዋት ይወጣሉ ልጆቻቸው እንቅልፋቸውን ወይ ደግሞ ልጆቻቸው ቀድሞ ወደ ትምህርት ቤት ሄዱ አባት ደግሞ አሚሽ ይመጣል ልጆች ከተኙ በኋላ ይደርሳልና ና የተራዊ ሰላት ይህንን ይቀርፋል ብዙ ጊዜ አብረ ያፈጥራሉ ከዛ በኋላ ተያይዘው እየተጫዋቦቱ ተራዊ አምሽተው ይመለሳሉ ና ይሄ የጀማ ሰላትን ያጠናክራል ይሄ ቅድም ያለው ደግሞ የአካባቢያችንን ቤተሰቦቻችንን በራሱ በቅርብ የምናገኝበት እድል ያመቻቻል ለማለት ያክል ነው እንግዲህ ሀሳቦቹ በጣም ሰፊ ናቸው ተመልካቾቻችን አብራችን ቆይታ እያደረጋቸው ስለሆነ ከልብ እናመሰግናለን ፕሮግራሞችን ተካትለን መለስ በያላችሁበት መልካም ሽት ይሆናቸው ብስሚላህ አልሐምዱላህ ላቱ ሰላሙ ላ ረሱልላህ ወድ ወንድሞች እህቶች የተለያየ የእውቀት ዘርፍ ያላችሁ የአእምሮ እውቀት ሊሆን ይችላል የሙያ እውቀት ሊሆን ይችላል ብቻ የሆነ የምታውቁት እውቀት ግንዛቤ አለ ያን ያገኛችሁት ከአላህ ነው ነው የሰጣችሁ አላህ ደግሞ በሰጠን ነገር የቅያማ ቀን ይጠይቅናል ለተስአሉና የውመኢን አንነዒም ላ አላ ስብን ላ ቅያማ ቀን አላ በሰጣችሁ ጸጋ መልካም ነገር ተጠያቂዎች ናቸሁ ይልናል አላ እውቀት ከጸጋዎች ሁሉ የበለጠ ትልቁ ጸጋ ነው አላ ስብን ወላ የሰው ልጅን በመፍጠሩ የበላይነት ሲናገር ላ ምንድን ያለው ዓለመ ልኢንሳና ማለም ያዕለም አላ ማለት እኮ የሰው ልጅ ማያውቀውን ነገር ያሳወቀ ጌታ ነው ላ ላ ስብን ታላ አሁን እኛ ጋለ እውቀት ከየመጣው ከአንድ ላ ስብናላ ከዋቂ በላይ አዋቂ አለ ስለዚህ በሰጠን እውቀት የቅያማ ቀን ይጠይቅናል እና እውቀታችን የቅያማ ቀን ስንጠየቅ ትክክለኛ መልስ ማግኘት እንችል ዘንድ ይህን እውቀታችን ላላወቁ ሰዎች የማሳወቅ ኃላፊነት አለብን የማስተማር ግዴታ አለብን ነቢያችን ለ ላ ለ ቀደማ አን የቅያማ ቀን የማንኛውም ሰው እግር ንቅንቅ ማለት ስለ አራት ነገር ሳይጠይቅ ይላሉ ከአራቱ አንዱ ምንድን ነው ወአን ዕልሚህ ማዛ ዓሚለ ብህ በእውቀትህ ምንሰራ ተብሎ ሳይጠየቅ ማንም እግሩ ማንቀሳቀስ አይችልም ይላሉ አላህ በሰጠን እውቀት የቅያማ ቀን እንጠይቅበታል እና ይህን እውቀታችን አንድ ልንተገብረው ይገባል ያውቅን እውቀት ልንተገብረው በልዕልም ካለን ይድን እውቀት ካለን እንተገብረው ሌላ ደግሞ ሰዎችን የሚጠቅም እውቀት ካለን ተግብረ ነው በእኛ በመተግበራችን ሰዎች የሚጠቀሙበታል ማለት ነው

እውቀታችን ይዘን አንሙት በባካቸው አዋቂዎች ይህን እውቀት ስል ዘርፈ ብዙ እውቀት ሊሆን ይችላል ለምሳሌ የመኪና ስሪት ሙያ ያላችሁ ሰዎች ይህ እውቀታችሁ ይዛቸው አትቀመጡ ለሌለው ሰው ሰው አስተምሩ የቤት አሰራር እውቀት ያላችሁ የተለያየ የሙያ እውቀት የህክምና እውቀት ያላችሁ የተለያየ እውቀት ያላችሁ ይህ እውቀታችሁ ይዛቸው አትቀመጡ ይህን እውቀታችሁን አስተምሩ አስተላልፉ በክፍያ ሊሆን ይችላል በነጻ ሊሆን ይችላል ዋናው ግን እውቀቱ ይሸጋገር እውቀቱ ወደ ቀጣይ ማለድ መሸጋገር አለበት እውቀትን ከማስተላለፍ መንገዶች አንዱ በድምፅ ማስተላለፍ ሊሆን ይችላል በቪዲዮ ማስተላለፍ ሊሆን ይችላል በመጽሐፍ ደረጃ ጽፎ ያን እውቀት ጽፎ ማስተላለፍ ሊሆን ይችላል ብቻ ማንኛውም ሰው የሚያውቀውን ነገር ይዞ መሞት የለበትም የሚያውቀውን ነገር ይዞ መቀመጥ የለበትም አንተጋ አንች አንቺ ጋ ያለው እውቀት ወደ ሌሎች ቢተላለፍ ሌሎች ህይወታቸውን ይመሩበታል ስብንላ የገቢ ላቸዋል ከወንጀል ሊታቀሙ ይችላሉ ወደ መልካም ስራ ሊያነሳሳቸው ይችላል ስለዚህ እኛ ጋ ለመልካም ነገር ጥሩ ነገር እውቀት በተለይ ለሌላው መተላለፍ አለበት ነው ነቢያችን ስለ ላሁ ወሰለም የሚያውቁትን መልካም እውቀትን ጥሩ እውቀትን ላላወቀው ሰው አሳውቀው የሞቱ ሰዎች የሚያገኙትን አጅር ሲገልጹ ምን ይላሉ ኢዛ ማት አደም እንቀጣ ዓመሉ ላ ምን የሰው ልጅ ሲሞት የሚሰራው ይር ስራ በሙሉ ይቋረጥበታል በሱ ሞት አሉ ሶስት ይር ሥራዎችን ከዛም በላይ መሆንበት በሌላ ዲስ የተዘገባለ ሰርቶ የሞተ ሰው ግን ር ስራው አይቋረጥም አሉ ከዛ ውስጥ አንዱ ምንድነው አው ዕልሚን ዩንተፈዑ ብ ለሰው ልጅ የሚጠቅም እውቀት አስተምሮ የሞተ ሰው ቢሞትም እንኳን ሰዎች በዛ እውቀቱ በተጠቀመው ቁጥር አጅሬ ያገኛል በር ስራ መዝገቡ ይመዘገበለታል ይላሉ ነቢዩ ስለ ላ ሰለም ለምሳሌ በለና አንተ የመኪና መንዳት ችሎታ ልምድ አለ ያን ልምድ ለሌላው አተለመድከው አስተማርከው በዛ በትምህርቱ ተቀጥሮ ህይወቱን መምራት ቻለ አንተ ግን ሙተሃል ይህ ሰው የቤቱ ስም ባስተዳደረ ልክ አንተ ሞተ አጅር ታገኛለ ካሜራማን ሊሆን ይችላል ይህን አስተማርከው የጋዜጣ ሙያ ሞያ ሊሆን ይችላል የምግብ አሰራር ሙያ ሊሆን ይችላል የልብስ ስፌት ሙያ ሊሆን ይችላል ማንኛውም ሙያ የሆነ ነገር ላላወቀው አሳውቀን ያ ሰው በዛ እውቀቱ ተጠቅሞበት ኖሮም መርቶበት ቢሞት ሟቹ አጅር ያገኛል ይላሉ ነቢዩ ስለ ላሁ ወሰለም ባካችሁ ብዙ ወንድሞች እህቶች አሉ ጥሩ እውቀት ያላችሁ ጥሩ ሙያ ያላችሁ ያን ሙያ ያን እውቀት ይዛችሁ አትሂዱ አልሐምዱሊላህ በአሁን ሰዓት እውቀትን ማስፋፊያ መንገዶች ሙያን ለሌላው ሰው እንዲጠቀምበት ማሰራጫ መንገዶች በጣም ብዙ ናቸው የግድ ትምህርት ቤት መክፈት ግድ ላይሆን ይችላል ወይም ደግሞ የግድ ተማሪን ፊት ለፊት ማስቀመጠ ግድ ላይሆን ይችላል ይሄ ሶሻል ሚዲያው በሶሻል ሚዲያው የምታውቁትን እውቀት ይሄ ነገር ለዚህ ለዚህ መዳህነት ብላችሁ ብታሰራጩ ይሄ ነገር ለዚህ ለዚህ ይጠቅማል ምክርም ጥሩ ምክርም እኮ የትዳር አኗኗር ምክር ሊሆን ይችላል የቤተሰብ አያያዝ ምክር ሊሆን ይችላል የአስተዳደር ስርዓትን ምክር ሊሆን ይችላል ይህን እውቀት እናት ቁጭ ብሎ ከሚበሰብስ የቅያማ ቀን ደግሞ አላ ፊት ምንሰራ በእውቀት ለማን አስተማርክ ማንን ጠቀምክ ተጠይቀን ከምንቀጣ ከአሁኑ በያገኝ መንገድ ሁሉ እውቀታችንን ላላወቁት እናሳውቅ ላወቁትም እናስታውስላለሁ ፈጀዛኩም ላ ኸይረን ወሰላሙ አለይኩም ወረመቱ በረካቱ بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم ودني تكبراتشو يا أفريكا تي في تملكاشو تشاتشن وقت رمضان نو ندزيوم ودا الله سبحانه وتعالى ما يومي هنا باريا يميك عربة بيت وقت نونا በዚህ ወቅት ላይ ደግሞ ማአላህ የተሰኘውን ፕሮግራም ይዘንላችሁ ቀርበናል ከአላህ ጋር ያለን ትስስር ምን ይመስላል ስሞችንስ ምን ያህሎቻችን እናውቀዋለን ምን ያህሎቻችንስ በጭንቅላታችን ላይ አስቀምጠን ይዘናል የሚለው ሀሳብን ነው ምናንሸራሸረው ና ዛሬ ይዘንላችሁ የቀረብነው ነው ወደዚህ ምድር ላይ ወደዚህ ዓለም ላይ እንድንመጣ ሰበብ የሆነን አምላካችን አላ ስብን ታላ አልካሊቅ አልባሪዕ ያስገኘን የፈጠረን አልሙሰዊር እንደዚሁ ተክለ ሰውነታችንን እንደዚህ አሳምሮ ያበጀን ማንኛውም አላህ ስብሐ ወተዓላ ከፈጠራቸው ፍጥረታት እንደ ሰው ልጅ ተክለ ቁመናው የሚያምር እና ቆሞ ለሄድ የሚችል ሰው ቀጥ ብሎ የሚሄድ ማንም አካል የለም እና ይሄ ኻሊቅ የሚለው ስያሜው እንደው ምንድነው ሚስጥር ምን አይነት ምስጢር አለው አልካሊቅ ከሚለውአምላካችን ስም ጋር ምንተዋወቅበት ነው እንሻ ላ እነዚና ሳቦች ደሞ መሻይኮች ድዋዕቶች ያብላሉታልና ወደ ስታዝ አብድልመናን ወስድ አለ ንላ ይ ዛክ ላሁ ረ ስታዝ ያ የተነሳው ስም አልካሊቅ ነው ካሊቅ ደግሞ በጣም ትልቅ ቦታ አለው አንድ ነገር መፍጠር ሲባል ቀላል ነገር አይደለም ቁርአንና ወደ ሐዲስ ስንመለከት በርካታ ብዙ መረጃዎች አሉ አላህ ስብሓን ወተላ ሁወ ላሁ ልካሊቁ ልባሪኡ ልሙሰዊሩ እያለ ይቀጥላል ካሊቅ ሁለት ማዕናዎች በቋንቋ ደረጃ ሁለት ማዕናዎችን ይሰጣሉ አንዱ ከሆነ ነገር የሆነን ነገር መፍጠር ይላሉ አንዱ ደግሞ ካለምንም ነገር የሆነን ነገር ማስገኘት ወይም መፍጠር የሚለውን ይሰጡታል ማዕና ለማዎች አላህ ስብሓንሁ ወተላ ደግሞ ሁወ ልካሊቁ ሊኩል ሸይ ለሁሉ ነገር ፈጣሪ የሆነ ነው አላ ስብን ሁሉን ነገር የሆነን ነገር ሲፈልግ ኩን ይለዋል ያ ነገር ይሆናል የፈለገ ነገር ቢሆን ማለት ነው የሆነን ነገር አይተ አደለም አ ስብን ምክንያቱም አወሉ ወአር አ ስብ መጀመርያ ምንም ነገር ሳይኖር የነበረ አላ ስብን ታላ ነው ሁሉም ነገሁምመጨረሻ ላይ የሚያለ አ ስብ ላ ብቻ ነው ኢዘን አላህ ስብሓን ታላ በተደጋጋሚ ቁርአን ውስጥ ይናገራል ያ አዩሃ ናስ አላ ስብሓን አስታውሱ አላ ስብሓን በናን ላይ በዋለላችሁ ጸጋ አስታውሱ ሃል ምን ካሊቅን ገይሩ ላህ ፈጣሪ አለን የለ መልሱ ምንም መልስ የለም ሌላ አካል ፈጣሪ ነው የሚል የለም ሌሎች ነገራቶች የሚመለኩ ነገራቶች እንኳን የሚያመልኩ ሰዎች አላህ ማለት አንዳንድ ስሙንም መጥራት ቢከብዳቸው ያው አጠቃላይ የሚሄዱት ፈጣሪ ጌታ አምላክ ምናምን የሚለው ነገር እሱ ብቻ መሆኑን ነው ፍጥራው የሚያሳየው እጻት ልጅ ትልቁንም ብትጠይቀው አላዋቂውንም ብጠይቀው ተበዳዩ ወደ ላይ ነው خالق የሚለው ጉዳይ ሁሉ ውስጥ አለ የፈጠረኝ ጌታ ያስገኘኝ ጌታ የሚለው ጉዳይ ሁሉ አለ ግን አንዳንድ ጊዜ ክብርያ አለ ሰው በጣም ይኮራል ወይም ደግሞ አላ ስብን ታላ በቁርን ውስጥም እንደገለጸ የሆነ ሙጃደ በቃ የሆነ ክርክር የሆነ በቃ ልሸነፍነት አይነት ነገር የሆነ የሚሸነፍ ይመስል ሐቁን ካወቀ እንደዛም ነገሮች አሉ እንጂ ወስተይቀነት ንፍሶ እንዳለው አላ ስብን ታላ ውስጣቸው እያወቀ ነገር ግን በአንድ በታቸው ምላሳቸው ይከራከሩታል ማለት ነው ያ በሚለው ስም አላ ስብን ተላ በተደጋጋሚ ቁርአን ውስጥ ያነሰዋል አላ ካሊቁ ኩል ሸይ ይላል የሁሉ ነገር አላ ስብን የሁሉ ነገር ፈጣሪ መሆኑን ይነግረናል ነቢዩ ለ ሰላት ሰላም በሀዲስ ውስጥም ኢና ላ ሁወ ልካሊቅ አልቃብዱ እያሉ ይገልጻሉ ነቢዩ ለ ሰላት ሰላም በሐዲታቸውስ በበርካታ ሐዲቶች ውስጥም ይህንኑ ማዕና የሚሰጡ ነገሮችን ያነሳሉ ቀደም ሲል እንዳልነው አንድ ፈጣሪ የሚል አንዳንድ ጊዜ ፈጣሪ ብለው የስራ ፈጣሪ የምን ፈጣሪ ምናም ብለው የሆነ ስያሜዎችን ይሰጣሉ አንዳንድ ያው አንዳንድ ነገሮች የምንጠቀምባቸው ሊኖሩ ይችላሉ ግን ጥንቃቄ የሚያስፈልጉ ነገሮች አሉ አንዳንድ ነገሮች ላይ በቃ በድፍረት ይሄን ነገር ፈጠርኩ ይላል አላህን ስብሓን ረስቶ ማለት ነው አላህ ስብን ተላ እነዚህን ሰበቦችን ባያደርግለትም ወይም ደግሞ ያንን እውቀት ባይሰጠው ያን ነገር ሊያደርግ አይችልም ያን ነገርም ደግሞ ፈጠረ ሳይሆን የሆነ ነገር አይቶ ተመራምሮ ምን ብሎ ምናምን ከዛ በኋላ የሆነ ነገር ሰራው ወይም ደግሞ የሆነ ነገር አበረከትኩ አይነት ነው እንጂ የሆን እንደ አዲስ ያለምን ተመራምሮ ደክሞበት ምን ብሎ ወድቆ እንትም ብሎ ብዙ ነገሮች ናቸውና ምናልባት እዚህ ጋር ሼክ ብዙ እንትን ይሰጣሉ ብዬ አስባለሁ እዚህ ጉዳይ ላይ የተሳሳተ ግንዛቤ እንዳይኖረን ሌላ ጉዳይ ደግሞ አላህ Subhanahu Wa ከመጀመሪያው አላህ Subhanahu ቀደር ተቅዲር አደረገ ያ ነገር ከዛ በኋላ ፈጠረው ሲፈጥረው ደግሞ ራሱ ነው ተስውሩ ይላል ራሱ ነው ሁሉን ነገር ያስቀመጠ ሰው ልጆችን ሲፈጥር አንዳንድ ጊዜ የሚያስተነትኑ ሰዎች አሉ እና አላም ስብንላ ወፊ ንሲም አፈላሲሮን ይላል ይሄ የፊታችን አቀማመጥን ብንመለከት ይሄ አፍንጫ ወደ ላይ ቢዞር እንዴት ነበር የምንሆነው ግንባራችን ላይ ቢሆን እንዴት ነበር የሚሆነው የሆነ ይሄ እግራችን ጠንካራ ባይሆን አጥንቱ አላ ስብን ታላ ይሄ እንዴት ነው በቃ ለሰው ልጅ የሚሆነው ጉዳይ ያለው ነገር ብለ ራሱ تصوير أدرجو أسامرو فترة. لا آه. لا زانو لك إذا خلق الإنسان في أحسن تقويم. أحسن تقويم. نعم. إن شاء الله تمل سنة متألة والساز مسعود يسأل خالق إمي لو نسيا مسني إن يعني زي لما عندي نجار هي سلك يفبرك وتعكالوتشن نامس الجنا لين كالوت كم ብዙ ነገሮችን ያቀልልናል መኪናው እያንዳንዱ ነገሮች የዛ ሁላ ነገር ደግሞ ባለቤት ደግሞ አላህ ነው ይህንን የሚያስገኘው አካል ደግሞ አለ አሁን አንዳንድ ጊዜ የአላህን አዘማ አሁን የአንድ ሚኒስትርን ታላቅነት ለመረዳት እኮ በስሩ ያሉትን ግዙፍ የሆነ ሰራዊት ወይም ደግሞ ሀያልነታቸው ምናምን ያየ ሰው ከነሱ በላይ ያለውን አካል አዘመውን ያውቃል አይደለ ታላቅነቱን አላህ Subhanahu እኛን Ta'ala እንደዚህ አድርጎ ፈጥሮናል ሁሉን ነገር የፈጠረው አላህ ነው እና በዚህ ዙሪያ ላይ እስቲ የሆነ ነገር አክሉበት خير رزق الله خيرا كما ይሄ ርእስ ተመርጦ ማህበረሰቡ እንዲሰማ ማድረጉም ዝም ብሎ አይደለም አንደኛ ከአላህ ጋር እንዲተዋወቅ ማድረግ ነው የመጀመሪያው ሰው ልጅ እንግዲህ ሊያውቅ የሚገባው እሱ ነው ር መዋወቅ ነው ከተውድ ዘርፎችም አንዱ ነ ተውስማ ፋ ማ ብስማላ ፋ ማ ጃት ርን ም ነት ሙስፋ ለዚ በዛ መልክንስሞችና ባህርያች ቁር በተናገረው ዩ ሆነ ዲሳቸውውስተናገሮት መልክ ያን ነገር አረጋግጦ ማስቀመጥ ነው ለዚ ሪ ዘቡት ማ ን አ ደ ልጀና ነው ያ ስሙን መሸምደዱ ብቻ አይደለም አሁን የተፈለገው መልእክት ለዚህ አልካሊቅ ስንል ምንድ ምናገኘው ከዚ ምንድ መልእክቱ የሚለውን ነገር ተረድተን አውቀን ስንሄድ ለዚነ ዑለማዎች ና ማዕሪፈት ላ ተድዑ ኢላ ማሐበት ወከሽየት ወከውፍ ወረጃእ ወእክላስ ልዓመል ለሆ ይላሉ አላን ስሞች ማወቁ አላህን ንድትወድ ያደርግሃል ሰው የፈጠረኝ አላኖ የሚለውን እኮ ብአግባቡ ቢውቅ ኢየሱስ ጌታነየሚልበት ምክንያት አልነበረም አላህ ኻሊቅነቱን ቢረዳ ኑር ሁሴን ሀጃ ያወጡልኛል የሚልበት ምክንያት አልነበረም የአላህን ኻሊቅነት ቢያውቅ ዳንይና አንይን የሚጣራበት ምክንያት አልነበረም የአላህን ኻሊቅነት ቢያረጋግጥ አብሬትይና ቀጥበርይን የሚጣራበት የሚያመልከበት ምክንያት አልነበረም ሊያመልከው አላሁ ስብሓን ወተላ ብቻ ነበረ ለዚህ አላህን እንድትወደውና እንድትፈራው እንድትጠነቀቀው እንድትከጅለው ያደርግሃል የአላህን ባህርያቶች የአላህን ስሞች

ኢላ ሊዓቡዱን የሰው ልጆችን እና ማጋንንቶችን ነው እኔን እንዲያመልኩኝ ነው ብሎ አላሁ Subhanahu Wa እነዚህን የአላህ ስሞችና ባህሪያቶችን ማወቃችንም ወደ አላህ ያቃርበናል ሐቂቀተን አላህ ፈጠር ሰው እኮ ያሌለውን ነገር እንዳለ አድርገው ዝም ብሎ ቲዮሪ ባሌለው ነገር መሰረት ባሌለው ነገር ያን ነገር በልቡ ይዘው አሁን ይሄ ወልዮችን ወልዮችን መንካት አይደለም በነገራችን እነሱን እንደ አላህ አድርጎ የሚያመልኩ አካሎች መንካት እንጂ እኛ ከአብሬት ጋር ግጭት የለንም ከኑር ሁሴን ጋር ግጭት የለኝም ከሶማር ጋር ግጭት የለንም ከአዳኒና አኒ ጋር ዘመዶች ነን እኛ ሼኮች ከሆኑ ማለት ነው እንደው መደኛ ነው የሚቀርቡት ወደ ሌላ ሰው አይደለም ለዚህ ይሳደባሉ ወይም እነሱን መቼ ሰደብንኛ ለዚህ ይሄ ስለሆነ ወደ አላሁ Subhanahu Wa መመለስ የማይገባቸውን ስልጣን ሊሰጣቸው አይገባ የሚል መልእክት ነውና በዚህ መልክ ለዚህ አላህ خالቅነቱን ካወቅ ከሌላችሁ ሁሉ እጃችንን እንሰበስባለን ለዚህ ነው አንዱ ምን አለ የሆና ከባቢ ላይ መጣና ኢየሱስ ታቃለ እንዴ አለው እሱ ያው ለመስበክ ነው ኢየሱስ ጌትነቱን ለማረጋጋት ነውና እኔ እዚህ ሰፈር ነዋሪ አሪያ አይደለም እዚህ ሰፈር ምንሰው አይደለውም። ኢየሱስ የምትለው እንግዲህ መንገዱን ለማስጋት ነው እኮ ከዛ ቀጥሎ የሚመጣው ነገር ሌላ ነገር ስለሆነ እዚህ ሰፈር ነዋሪ አይደለውም የሚል ማለት ሰጣው መርሃ ስታዝ አሁን ከዚህ ጋር አንዳንድ ጊዜ የሚነሱ ነገሮች አሉ ኻሊቅ የሚለውን ነገር የእውነት ትርጓሚውን ወይም ደግሞ በደንብ ካለ መረዳት አንጻር ቀደም የሚጠቀስ ነገር አለ እንግዲህ የሽርኮቹላ የወንጀሎቹላ ትልቁ ወንጀል አንተ ጃአለ ልላ ኒደን ወህወ ከለቀከነል እሱ ፈጥሮ ለአላ ቢጤን አቻ የምታደርግለት ነው እና ፈጣሪ የሚለውን ነገር ፅንሰ ሀሳብ እንዴት ነው መረዳት የምንችለው ሊቅ የሚለውን ባሪ ብስምላ በጣም እየተነሳ ያለው ትልቅ ነገር ነው ውስታዞች እድዋቶቻችን እያነሱ ነው ዓላማችንም እዚ ላይ ሰዎችን ወደ አላ ስብን ወተላ ማቃረብ ነው ማአላህ የተሰኘው ፕሮግራም ሰዎችን ወደ አላህ ማቃረብ ነው ሰዎች ወደ አላህ ከሚቃረቡበት መንገዶች አንዱ የአላህን ስሞችን ክንትርጉማቸው ማወቅ ነው አንድ ሰው አንድን ሰው ለምሳሌ እኛ መንገድ ላይ ለምሳሌ ለህዝብ ሁሉ እርካሽ ወነ ሲም ኡስታዝ ሀጂ ይላል ሁሉ ኡስታዝን ሲም አውቀ ነገር ግን ኡስታዝ ሽማማ ዘን ብሎ ቢጠራና ዝም ብሎ ኡስታዝ የሚለው ብሎ እኩል አይደለም ወደ አላህ ለሞ የአላህን ስሞችን ማወቅ አለበት خالق ራዚቅ ባሪ لmሰwር ልላቅ የለ እነ ሲሞችን ማወቅ መቻላ አለበት ሄን ሚውቅ በት ግዜ የلa ትልቅነት ኖ ረዳ ችሎታ ነው ረዳው ቅ የሚለውን aللah سብنه ፈጣሪ በምንልበት ጊዜ የሰው ልጆ ጋ አfጣጠርጋ ሳሰል አደለeም አንድ ሰው ለምሳ k ፈጠሬ ሰው ሰራሽኖ ብሎልለ ይችላለን ለሳሌ ነዩላه s እንይ አክልቁ ለክም ምን አብጢናለሁ ከጭቃ ሰው ልጆችን ፈጥራለሁ ፈአንፍቁ ፊህ ፈይኮኑ ችሎታ አውን ለምሳሌ ዓይዛ ያንን ወፍ ቤም ጊዜ ከመረት አንስቶ አደለም ከጭቃ አንድን ነገር ወደሌላነ ሌላ ነው የቀየረው በሞያ አልሀ በሰጥተው ግን አውጀደና ምን አልዓደም

ስለዚህ ይሄንን አላህ ምንም ምሳሌ የሌለውን ነገር ነው የፈጠረው ያላን ትልቅነትን የምንረዳ ከሆነ ሌላ ሰዎች ሌላ ነገር አድርጓል ብለን አ Subhanahu Wa Ta'ala የሰው ልጆችን ፈጥሮ ምንም የማውቁትን እንዲያውቁ አደረጋቸው የማውትን እንዲያዩ አደረጋቸው የማችሉትን እንዲችሉ አደረጋቸው ይሄንን የሰው ልጆችን የፈጠራቸው ለካ ፈረንጅ ምንም ያልቻለው ነገር የለም ብለን ስንገምቶ የፈረንጁን ትልቅነትን ስንረዳ ይሄንን ፈረንጅ ማን ነው አላህ እኮ ነው ከእነሱ በላይ ትልቅ የሆነ እነሱን የፈጠረው ይህንን ችሎታ የሰጣቸው ማን ነው አላ ነው አደለም ስለዚህ እነሱ ሳይሆኑ መደነቅ ያለበት ማን ነው አላ ስብን ወተላ ነውድና የተከበራችሁ ተመልካቾች ላ አላህ ከሌላው ጋር ተጋሪ እንዳልሆነ ማንንም ወደ ላ ማስጠጋት እንደሌለብን በግልጽ ይነግረናል አፈመ ልቁ ከመላ የ ልቅ አለ እንግዲህ የሚፈጥርና የማይፈጥር እኩል ናቸውወ ይል ፋሩን ማዛ ለቀለዚነሚዲኒ ይኸው የኔ የፈጠርኩት ብሎ አላ እየነገረን ነው እስቲ ሌሎች አካሎች የምታመልኳቸው የምታጎበድዱላቸው አካሎች እ የፈጠሩትን አሳዩኝ ብሎአላ ጥሪ እያደረገ ነው ስለዚህ አላ ስ ተላ ሊቅነቱን የእውነት አውቀን የእውነት ተረተን ወደ ሱ መጠጋት መቻል ይኖርብናል ከሊቁ ጋር ሞአብሮሊቅ ከሚለው ስያሜው ጋር ደግሞምንድነው አልሙሰዊር የሚለው አልባሪ የሚለውምንድነ አልባሪ አልሙሰዊር እኔ ቆም ብለን እንድናስብ መዝጊያ ማ ደርገው ነገር ምንድነው አንድ ጊዜ የሆኑ ሰዎች አንቲ ጣሊቁ ኢለምተኩን አሕላ ሚንቀመር አላት ይባላል ባልየው እንደ ጨረቃ ውብ ካሉን ሽካላማር ሻንቺ ተፈተሻ ብሎ ይላታል ተፈትቻ ለው አልተፈተውም በሚል ጭቅጭቁስቲ ይገቡና ኢማሙ ማሊክ ጋር ይሄዳሉ እና ኢማሙ ማሊክ ደግሞ ያው ጨረቃ በጣም ቆንጆ ነው ያምራል ስለዚህ ፍቹ ጻድቋል የሚል ነገር ያነሳሉ ሁለቱ እየተጨቃጨቁ ባልና ሚስቶች ሲወጡ ኢማሙ ሻፊዕን ያገኛሉ እንግዲህ የሳትኩት ነገር ካለ ታስተካክሉኛላችሁ ከዛ ምንድነው ጉዳያችሁ ብለው ሲጠይቋቸው አይደለም እንዲ እንዲ ነው እና ጉዳዩ ወደ ደ ጋር አቀረብንና ኢማሙ ማሊክ እንዲ ብለው ፈትዋ ሰጡን እና ያው ልንለያይ ነው ጫፍ ላይ ደርሰናል ሲሏቸው አይደለም ይቺ ሴት ባለቤት ከጨረቃ የባሰች ታምራለች ቆንጆ ነችና እንደው እንሂድ አሉና ወይ ወደ ኢማሙ ማሊክ ጋር ተያይዘው ሄዱ ይባላል ታያይዘው ሄዱ በኋላ ያለውን ነገር መስአላውን አቀረቡላቸው እኔ ማስረጃ አለኝ አሉ ምንድነው ማስረጃ ብለው ሲጠይቋቸው والتين والزيتون وطور سيني وهذا البلد امين لقد خلقنا الانسان في احسن تقويم مبالغة فيه يا سو بالضبط كما يوم نجر كما نجر بلاي بما يامر هو سيلو ازي امام مالك قومنا امام مالك تساستوال ሻፊ አግንቷል ብለው ያሉት ያሉበት መንገድ አለ ከማንኛውም አላህ ከፈጠራቸው ፍጥረታቶች የሰው ልጅ ባማረተ አቋም ላይ ነው እና ይሄ ለዚህ ብቻ አላህ ልናመሰግን መሰግን ይገባል አልহামዱሊላህ እንበለው ከኻሊቁ ጋር በደንብ ምን ሰዎች አላህ ያድርገን በሚቀጥለው ፕሮግራም ከሌላው ስሙ ጋር እንመጣለን እስከዛው ድረስ الله أه بثقبار لي منا والسوء الله هدرقن كسوش الي لأن ما نتقرى ما نعمل الله هذا وصلى الله على سيدنا محمد وآخر دعوانا الحمد لله رب العالمين وبالله توفيق والسلام عليكم ورحمة الله وبركاته እየተከታተላችሁ የምትገኙት ኩኑዝ የፍጣር ሰዓት ልዩ መሰናዷችን ነው እንግዲህ ርመዷንን ከኛ ጋር እያሳለፋችሁ ስለሆነ እጅግ ደስ ይለናል ጊዜያችሁን እንግዲህ የቆርሳችሁ ስለሰጣችሁን በፕሮግራሞቻችንም እንደዚሁ እየተጠቀማችሁ እንደሆነ ተስፋ እናደርጋለን እንግዲህ ተራዊን አንስተን የመጨረሻው እንግዲህ ፕሮግራማችን ያስተዋውቅን የተለያዩ ሀሳቦች የምናነሳበት ነው የተለያዩ ሀሳቦችን እናንሳ ድባቡን አነሳን አንዳንድ ስህተት ደግሞ የሚመስሉ ነገሮች መታረም መቻል አለባቸው ለስህተት እንግዲህ ስተት መሆኑን ካወቅንበት ጊዜ ሰዓት ሰከንድ ጀምሮ ለማረም ዝግጁ መሆን ነው ትልቁ ነገር አይደለ አላህን ለማመፅ ብለን ፕላን አናደርግም አናቅድም ግን ነፍስያችን ሳችል ቀርታ ወይንም ደግሞ እኛ እሷን ደግሞ ልንገራት ባለመቻላችን ነው ስህተት ውስጥ የምንገባው ና ተራዊን ታኮ የሚነሱ እኛን የማይመጡ ነው አይነት ወሬዎች እንዲኮናል እንዲ የሚባሉ አልዋልታዎችን ቢሆኑ እውነታ የሆኑ ነገሮችን ቢሆኑ ደግሞ ምክንያቱም አያስፈልጉም አሉባልታ ቢሆኑ የሆነ ነገር እንዲ ይባላል እንዲሆናል ይባላል ማለት ወደዛ የማጋደል አይነት ነገር አለ ለማለትም ጭምር ነው ምክንያቱም ደወል ስለሆነ እዛ ላይ እያሰብንም እንድንሄድ በደንብ ልናስብ ይገባል ነው ማለት የሚገባን እንግዲህ አዎ እንግዲህ ለዚህ ጉዳይ ላይ ያው ቤተሰቦችም ራሳችንም በተለይ ወጣቱ ማህበረሰብ የራሱን ሀላፊነት እንደ በራሱ መውሰድ ይጠበቅበታል ዋነኛው ተጠያቂ ራሱ ከመሆኑ አንጻር ከዛ ጎን ለጎን ደግሞ ወላጆችም ቢሆኑ በዚህ ሂደት ላይ ከልጆቻቸው ጋር የሚኖራቸውን ቅሮኝት ጠበቅ አድርገው የሚባሉት ነገሮች ኖሩም አልኖሩም መጠበቁ ተገቢ ከመሆኑ አንጻር ጠበቅ ያለ ግንኙነት በማድረግ የአሰጋገድ ሂደታችንን የምንሰግድበትን መስጅዶች ምናልባት አንዳንድ ጊዜ ቤተሰብ ተበታትኖ የተለያየ መስጊድ በተለይ አማራጭ መስጅድ ያለበት አካባቢ አባት ሌላ ቦታ እናት ሌላ ቦታ ልጅ ሌላ ቦታ ሊሄድ ይችልበት ሁኔታ ሊኖር ስለሚችል እነሱን ነገሮች መስጊዶቹን መቀያየር ካስፈለገ በግሩፕ ሆኖ በተለያየ ጊዜ በመቀያየር በተናጠል ብዙ እንደዚህ አይነት ነገሮችን መጠበቅ ይጠበቃል ይመስላል የመስኪን አስተዳደሮች መስኪድም ደግሞ እዛው ውስጥ ያሉ አካላቶችም በሆነ ነገሮችን ማመቻ ይኖርባቸዋል ያስባለሁ አንዳንዴ እንግዲህ በጣም ረጃጅም የቁራን ህዋዎች መቃራታቸው የሆነ የሆነ አካልን ያስለች ይችላል አለ ብዙ እድሜያቸው ገፋ ያሉ ሰዎች በበሽታ የተጠቁ ሰዎች ሊኖሩ ይችላሉ ና አንዳንዴ እንደዚ ነገሮችንም ከግምት አስገብቶ የሚሰገድባቸው መንገዶችንም በራሱ ነገሮችን ቀለል እያደረጉ እንደየሰው ባህር እንግዲህ ከሰፈር ሰፈር ይለያያል አንዳንድ ሰፈር አሁን በጣም ከፍተኛ ነሻጥ አለው ና መለያየት ይከብደዋል ሰው ሰግዶ ከጨረሰ በኋላ አንዳንድ አካባቢ ላይ ደግሞ ምናልባት በጣም አጠራጠር እንዲል የሚፈለግበት ሁኔታ ሊኖር ይችላል ና እንደየሰው ባህሪ ያው መሰረታዊ ነገሩን ሳይለቅ ማመቻመች ራሱ ያስፈልጋል ብዬ አስባለሁ እዛው ያለውን ኢንቫሮንሜንት በራሱ ትንሽ ማመቻየት ያስፈልጋል ኢማሞችንም ደግሞ ቢቀያየሩ አንድ ኢማም ብቻ ከሚሆን የሆነ ቀን ሌላ ኢማም እዛውም ላይ ደግሞ በአንድ ቀንም ደግሞ ሁለት ኢማሞች የሚቀያየሩ በእርግጥ ብዙ ጊዜ የተለመደ ነው ግን የተለዩ ሰዎች አሉ አሁን አንዳንድ ጊዜ የሱዳን አይነት ዜማ ያላቸው ሚገር ሚገር መንትኖች አሉእና አንዳንዴ ለሰውም ይሆነ ይሆነ ነገሮችን ፍሌቨሮችን ጨመር ያደረጉ ነው ሻጣው እንዲጨመር ማድረግ ይቻላል አዎ ሰላቱ ላይም ደግሞ በልጥ ሰው እንዲቆይ እንዲህ አይነት አሁን ያልካቸው አይነት እንግዲህ በቅራቱም ከፍተኛ ከፍ ያሉ እንዲሁም ደግሞ ድምፀታቸው ይወደድ የለ እንግዲህ ረሱል ሰለላሁ ዐለይሂ እንኳን እንዲህ በጥሩ ድምጽ በጥሩ አቀራረብ ገብቷቸው ደግሞ የሚቀሩት በጣም ሲያደንቁ በጊዜያቸው እንደነበረ የሚንሰማቸው ነገሮች ነበሩ ና ስለዚህ እንደዚህ አይነት ደግሞ ልጆችን ወጣቶችንም ወደፊት ልጆችንም በማምጣት ተራዊን እንዲያሰግዱ ማን ለማመት ተተኪዎችንም ማፍራት ላይ ልናተኩር ይገባል ትልቅ እሴታችን ጭምር ስለሆነ ሁላችንም ይሄንን አጥብቀን ልንይዝ ይገባል እስልምናችንን ረመኑን ተራዊውን ሁሉንም ኢባዳ እርስ በርስ ደግሞ መተጋገዝ አንዱ ሲሰንፍ አንዱ ከቤት እንዲሁ ይዞት መውጣቱንም ማላመድ መቻል አለበትና ና ሰላቱም ደግሞ በይበልጥ ተራዊን እየሰገድን በይበልጥ ከፍ ባረግን ተሀጁድም እንደዚህ ሲመጣ ከፍ ባረግን ቁጥር ነገ በሚቀጥለው አመት ደግሞ ያለን የሰላት ነገር ና ሰላቶች ላይ ያለን አቋም ሁሉ የመቀየር እድሉ ሰፊ ስለሆነ እዛ ላይ በርታ ነው ምንለው ፕሮግራማችን እዚህ ላይ ያበቃል እንግዲህ ከኛ ጋር ስለነበራችሁ እጅግ ነው የምናመሰግነው የተለያዩ መሰናዶችን በኩኑዝ የፍጣር ልዩ መሰናዷችን እንግዲህ ስናቀርብላችሁ ነበር ቀጣይ ቀን በሌላ ፕሮግራም ተመልሰን እንዲሁ የምንገናኝ አላ እንዲያደርገ እንደ እናደርጋለን አላ በሰላም ያገናኘን ጾሙ ረመዷኑ እንግዲህ የሰላም የጤና እንዲሆንላችሁ እንዲሁም ደግሞ ተጠቃሚ ሆነን የምናሳልፍበት እንዲሆን ምኞታችንን ነው ቀጣይ ቀን እስከምንገናኝ ወሰላሙ አሌይኩም ወረመቱላ ወበረካቱ